ልብሽ ቢደማም ይቅር ለእግዚአብሔር ማለት አይገፋ አይቁረት ልብሽ ይዞታ እመኝ ፍቅሬ አብሽ እንዴ ሰላም ታይ ሰላም ናንሽ ማማ ሰላም እንግዲህ ተመልካቾቻችን ያው አብሽና ሩታም መጣዎች እሺ ያረፍዱብኝ ይከታ ቢትሙት እና አብሽም ሩታም ዛሬ በቃ በጣም አንገብግብ ይጠራዎቹ እና በጣም የምር ከፍቶኝ ነበርና እንዴት በዚህ ናህልክ እንዴት ይሄንን አሰበች ማለት ይሄ ነገር እሷ ላይ ቢሆን ኖሮ ምን ይስማታል በያሰብኩኝና በሰዓቱ በጣም ከፋኝ እኔ ላይ ቢሆን ብላ እንዴት ሳታስብ መጣች እንዴት ራሷን ብቻ አስባ መጣችና ራስ ወዳድ ናት ብዬም እንዳስብ አደረገችኝና በዛ በጣም ተሰምቶኛል ከፍቶኝ ነበር እና እንግዲህ ጥፋቷን አምና ይቅርታ ልጠይቀን እስከመጣች ድረስ ደግሞ ያው አላዝንባትም ይቅርታውን እቀበላለሁ ችግር ያው ፍታየ ይቅርታይል ስለተቀበልሽኝ በጣም አመሰግናለሁ በጣም አንቺ ዋናው ጥፋትሽን ማመንሽማ ተቀብዬሻለሁ በጣም አመሰግናለሁ አንቺዬም በጣም ይቅርታ ተቀበልሽ አሰላሙ አለይኩም ወራህመቱላሂ ወበረካቱ ድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ ደህና ናችሁ ወይ ሰላም ነው እኔ ያለው ደህና ነኝ አልሐምዱሊላህ ዛሬም እንግዲህ መጥቻለሁ መግቢያ ላይ ባያችሁት ቪዲዮ ማለት ነው ደስ በሚል ቪዲዮ ነው የመጣው ዛሬ እጅግ በጣም ማነው ሁላችሁም ደስተኛ እንደምትሆኑ ተስፋ አደርጋለሁ እንዲሁም እንግዲህ ለቤቱ አዲስ ከሆናችሁ ሰብስክራይብ አድርጉ እንዲሁም ላይክ በማድረግ እንግዲህ ግቡ ኮሜንትም አድርጉ እንግዲህ አይከፈልበትም ሁሉን ነገር አድርጉ ማለት ነው። በርግጥ እናንተ እኮ መልካሞች ናችሁ ምርጦች ናችሁ ታደርጋላችሁ ሁላችሁንም ሁሉንም ነገር ከልብ አመሰግናለሁ ሁላችሁንም ለማለት ፈልጋለሁ። እንግዲህ ዛሬ ያው መግቢያ ላይ ቀንጨብ አድርጌ ባሳያችሁ ቪዲዮ እንዲሁም ደግሞ የቀረውን አስገባላችኋለሁ ሀሳቤ ልስጥና የቀሩትን ቪዲዮዎችም አስገባላችኋለሁ። ዛሬ በጣም ደስ ብሎኛል። አብርሽና ሩታዬ ዛሬ በትልቁ ይቅርታ ተጠይቋሉ። ቤቲ እንግዲህ ቤቲ ባለፈው ያው አብርሽን አፈቀርኩ ብላ መታ ስታለቅስ የነበረችው ልጅ ነች። ሩታን ስታስለቅስ የነበረችው ልጅ ነች። ዛሬ ደግሞ እንግዲህ ያው መታ በአካል ስጦታም ሰጥታቸው ይቅርታ ከልብ እንዲያደርጉላት እሷም ከልቧ ይቅርታ ጠይቃ በማድረጓም ያደረገችውን ነገር በሙሉ በጣም ተጸጽታ ስትናገር ነበረ። ሩታዬም እንግዲህ የኛ ይዋ የኛ ቅን የኛ መልካም ሁሉም ነገር ያው ይቅር ብላለች። የተሰማትን ስሜትም ተናግራለች። እውነት ነው። እኔም ራሱ የዛኔ የተናገርኩት እንደዛ ነበር። በቃ ነግበኔ እኔስ ብሆን እኔ ላይ ቢሆንስ የሚለውን ነገር ሰው ለምን አያስብም የሚል ነገር ተናግሬ ነበር እኔ እና ሩታም ይሄ ነው የተሰማት። ትክክል ነው። እና በቃ ዛሬ ደግሞ እንደዚህ በመሆኑ ሰላም በመፍጠራቸው ልጅቷም ደግሞ ያለው ነገር በቃ በስሜት ተነሳስታ ይሄ ነገር ልታደርግ እንደቻለች ስሜት ገፋፍቷት እንደሆነ በእርግጥ ያው አፍቅረዋለች ወደዋለች። እንግዲህ እንደምትናገረው ከሆነ ወድጄዋለሁ አፍቅሬዋለሁ፣ ግን በቃ በስሜቴ መጓዝ አልነበረብኝም የሚል ነገር ነው ጸጸቷን ስትናገር ነበረ። በጣም ደስ ይላል። የሰው ልጅ ከጥፋቱ ሲመለስ ይቅርታ ሲጠይቅ ትልቅ ነገር ነው እና ሩታዬም ደግሞ በዚህ መልኩ ይቅርታ ስለተጠየቀች በጣም ደስ ብሎኛል። አብርሽም እንደዛው ማለት ነው እና ስጦታውን በጣም ደስ ይላል። ትልቅ መልእክት ያለው ስጦታ ነው የተሰጣቸው። እውነት በጣም ይገባቸዋል። በጣም ማለት ነው ሩታዬን የዛኔ ስታስለቅሳት አሳዝናት፣ እንደውም በዛ የተነሳ አይደል ዛሬ ቤተሰቦቿ እንግዲህ ችግር እያደረሱ ያለ ወይም ደግሞ ጫና ደርሶባት ያለ እና ለዚህ ያለው ነገር ደግሞ አሁን ይስተካከላል ማለት ነው። እንኳንም ወታ ይቅርታ ጠየቀች፣ በጣም ደስ ይላል እና እናመሰግንሻለን። አንቺንም ለአንቺ የሆነውን ለአንቺ ያለውን እንግዲህ ፈጣሪ ይስጥሽ። የሰው የሆነ የሰው ነው እና የሰውን የኔ ይሁን ማለት አይቻልም። የአንዲት እህት ባል ወይ ጓደኛ የኔ ነው ማለት ስለማይቻል ለአንቺ ደግሞ እንግዲህ ፈጣሪ ይስጥሽ ለማለት ፈልጋለሁ።
እና አብርሽን እንግዲህ ያው እዚህ መጣ ፊት ለፊት ይቅርታ ትጠይቃቸዋለች። እናንተን ደግሞ ይሄው እንደዚህ የምትመለከቱን እዚህ ቆማ በእናንተ ፊት ይቅርታ ትጠይቃለች። በጣም ይቅርታ ይህን ነገር ስላደረግኩኝም ማድረግ አልነበረብኝም አውቃለሁ፣ ግን ያው ውስጥ ያለው ስሜት ብነግረው ብዬ ነበር ያሰብኩትና አሁን ደግሞ ተጸጽቻለሁ፣ አውቃለሁ አጥፍቻለሁ እና ዛሬ ደግሞ ይቅርታ ልጠይቃቸው ነው የመጣሁት። ስጦታም ይዤላቸዋል እና ቤተሰቦች፣ ይሄ ይቅርታ ለእናንተ ነው። እዚህ ፊት ለፊት ለምትመለከቱን ለሁላችንም ቤተሰቦች ይቅርታ ጠይቃለች። ለእናንተም ይቅርታ የጠየቀችው እና አብርሽና ነሩታ እዚህ ፊት ለፊቷ መጥተው ሁሉንም ነገር ያጠፋችሁንም ጥፋት አምና ተጸጽታ በይቅርታ ልብ ይቅርታ ትጠይቃቸዋለች። ያው ማስተማር የምፈልገው ነገር እኔ ያ ስሜቴን ብቻ ተከትዬ ነበረ ይህን ነገር ያልኩትና ብቻ ይህን ነገር ማድረግ አልነበረብኝም። የሰው ህይወት ነው የበጠበጥኩትና ምንም ያመጣሁት ነገር አልነበረም። በሰዓቱ እኔ ያሰብኩት ሌላ ነገር ነበር፣ ከአብርሽ ጋር ይፈጠራል ብዬ ያሰብኩት እንዲህ የሰው ህይወት እበጠብጣለሁ ብዬ ምናምን አልነበረም የመጣሁት እና ከእኔ ደግሞ ብዙ መማር ይቻላል። የሰው ህይወት መበጥበጥ አልነበረብኝም። እነሱን አጣላው እንጂ እኔ ስሜቴን ተከትዬ ነበር ይሄንን ያልኩት እና ማድረግ አልነበረብኝም ይሄንን ነገር። ብቻ እናንተንም ይቅርታ፣ ከኔ ደግሞ ብዙ መማር ይቻላል። የሰው ህይወት ነው የበጠበጥኩትኝ። በእነሱ በእኔ አዝነዋል እንጂ ደስ አላላቸውም። እነሱ ከአብርሽም ጋር ሌላ ነገር ውስጥ ነበር የገባ ነው። ይሄንን ማድረግ አልነበረብኝም። በጣም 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 ይቅርታ። ይህን እሺ፣ ማለት አሁን ከዚህ በኋላ የሚመጣው ነገር ምንድን ነው ብለሽ ታስቢያለሽ? ማለት አሁን የአንቺ ህይወት ላይ ማለት ነው፣ አሁን ምን አይነት ነገር አስበሻል ወደፊት ለአንቺ? እንግዲህ ፈጣሪ ለእኔ ያለው አለ አይደለ? እና ስሜቴን እንደምንም መግታት አለብኝ። አልወደድኩትም አይደለም፣ አላፈቀርኩትም አይደለም፣ ግን እንደምንም ለእኔ የሚሆን ሰው እስኪመጣ ድረስ መጠበቅ ነው ያለብኝ። እና ይሄ ነገር ደግሞ ይቻላል። አይዞሽ ማለት እኔ ማግዝሽም ነገር ካለ ከዚህ በኋላ ደውዪልኝ፣ ችግር የለውም። እኔም ማግዝሻለሁ በፈለግሽው ነገር ማለት ነው። ግን በቃ አብርሽ ለአንቺ የተሰራ ሰው አይደለም፣ በጥሩም በመጥፎም ለአንቺ የተሰራ ሰው አይደለም። በቃ አብርሽ የራሱ ህይወት አለው፣ የራሱ ህይወት አለው። እርግጠኝነት እየመጡ ነው ብዬ ተስፋ አደርጋለሁ። አውቃለሁ በእኔ ልብሽ ቢደማ ይቅር ለእግዚአብሔር ማለት አይገፋ፣ አይቁረት ልብሽ ይዞታ እመኝ ፍቅሬ ምላለው። አብሽ እንዴ! ሰላም ታይ፣ ሰላም እንግዲህ ተመልካቾቻችን፣ ያው አብርሽና ሩታ መጥተዋል። ምሽ ቢያረፍዱብኝም እና አብርሽም ሩታም ዛሬ በቃ በጣም አንገብግቤ የጠራኋችሁ ከክላስ ማስወጥቼ የጠራኋችሁ ዛሬ ቤቲ ከልቧ ተጸጽታለች። ያደረገችው ነገር መልካምም ነገር እንዳልሆነ ስህተትም እንደሆነ እናንተን ሁለታችሁን ብቻ ሳይሆን በጣም ብዙ ሰው እንዳስቀየመች፣ በጣም ብዙ ሰው እንዳሳዘነች ተሰምቷታል። ብዙ አውርተናል እኔና እሷ ያው በጣም ብዙ ነገር አውርተን ይቅርታ ላይ ደርሳለች። እሷ በጣም ተጸጽታለች። ያደረገችው ነገር መልካምም አይደለም። በጣም በብዙ ደግሞ ሩታን ጎርታታለች፣ ማለት ሩታን አስለቅሳታለች። ያው እንግዲህ ከዛ አንጻር በጣም ተጸጽታለች። እሷን በዛ ልክ ባደረገችው ነገር ልክ ተጸጽታለች ብዬ አስባለሁ። ተጸጽተሻል ቤትዬ? እና ይሄ ነገር እዚህ ጋር ያብቃ። ማለት ትንንሽ ስህተቶች ቅድም እንዳልኩት በጣም ትንንሽ ስህተቶች በጣም ብዙ ነገር እየፈጠሩ ስለሆነ ናዬ እኔ አሁን ለኤፍሬምም ባለፈው ይቅርታ ስጠይቀኝ ለእኔ ሳይሆን ሩታን ይቅርታ ይጠይቅ ብዬ ተናገሬ ነበር። እና አሁን ቤቲም ሩታን ይቅርታ እንድጠይቃት የምፈልገው ለምን በጣም ተጎድታለች፣ ብዙ ነገርም ደግሞ ቻሌንጆች ደረሱ ከዛም በኋላ ማለት ነው። እና እነዚህን ቻሌንጆች በሙሉ የመጣው ደግሞ ከዚህ ችግር አንጻር ነው። በሩታ ማዘንም አዝነዋል እነሱ። ስለዚህ ይሄ ነገር ለእነሱ የሚተላለፍ ነገር ስለሆነ እነሱም ከልባቸው ይቅርታ እንዲያደርጉላት ያው ካሜራውም ኖሮ ሩታ የልቧን ተናግራ
ቤቲም እንግዲህ በመጸጸት በይቅርታ ልብ ይቅርታ ትላታለች። እንግዲህ እኔ ያው በሰዓቱ በጣም ተሰምቶኝ ነበረ፣ አዝኜ ነበረ እና ደግሞ ያለውን ነገር በእርግጠኝነት ታውቃለች እና እያየሁኝም ነው ብላ ስለነበረ አዝኜባት ነበር እውነት ለመናገር እና በጣም የምር ከፍቶኝ ነበር እና እንዴት በዚህ ናህል ልክ እንዴት ይህንን አሰበች ማለት ይሄ ነገር እሷ ላይ ቢሆን ኖሮ ምን ይሰማታል ብዬ አሰብኩኝ እና በሰዓቱ በጣም ከፋኝ። እኔ ላይ ቢሆን ብላ እንዴት ሳታስብ መጣች? እንዴት ራሷን ብቻ አስባ መጣች? እና ራስ ወዳድ ናት ብዬም እንዳስብ አደረገችኝ እና በዛ በጣም ተሰምቶኛል፣ ከፍቶኝም ነበረ እና እንግዲህ ጥፋቷን አምና ይቅርታ ልጠይቀን እስከመጣች ድረስ ደግሞ ያው አላዝንባትም፣ ይቅርታውን እቀበላለሁ፣ ችግር የለውም። እንግዲህ ያው ሩታዬ እናመሰግናለን ስላከበርሽኝ፣ እግዚአብሔር ያክብርሽ። ይቅርታዬን ትቀበሉኛላችሁ ብዬ አስቤ አይደለም የመጣሁት። ያው ለዊናም እንደነገርኩት ከሆነ ልሞክር ብዬ ነው የመጣሁት እና ያው ሩታዬ ይቅርታዬን ስለተቀበልሽኝ በጣም አመሰግናለሁ። በጣም አንቺ ዋናው ጥፋትሽን ማመንሽ ተቀብዬሻለሁ። በጣም አመሰግናለሁ። አብሽዬም በጣም ሲቪቲ በጣም አመሰግናለሁ። እኔ ስላከበርሽኝ ይኸው ስጦታሽን ስጫቸው። ያው ስሜቴን በስጦታ ልግለጽላችሁ ብዬ ነው። ተቀበል። እናመሰግናለን። በጣም እንግዲህ ስጦታው እኔ አላየሁትም። እኔ ባየው ደስ ይለኛል። አንቺን ብቻ ስ ዘውትር ታምኜሽ እኖራለሁ። እዚህ ቤተሰቦች በጣም የሚያምርና የሆነ ነገር የሚነካ ጥቅስ ነው እዚህ ላይ ተጽፎ የሰጠቻቸው። የምር ቤቴ በጣም አስተዋይ ልጅ ነሽ። ጎብለብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድ ሁሉ እርሱን ወቅ፣ እርሱም ጎዳናህን ያቀናልሃልና። እግዚአብሔርን በጣም በቃ ደስ የሚል ጥቅስ የምር ይሄ ነገሩን ሁላ የሚገልጽ ጥቅስ ነው። በጣም አመሰግናለሁ።